ዛሬ የኢትዮ ሩሲያ ዓለም አቀፍ የሁለትዮሽ ዲፕሎማቲክ ጉባኤ በአዲስ አበባ ሲካሄድ የኢትዮጵያ ብሔራዊ ባንክ ና የሩሲያ ፌዴሬሽን ማዕከላዊ ባንክ አገራቱ በራሳቸው ገንዘብ ለመገበያየት የሚያስችል ንግግር ላይ ስለመሆናቸው ተጠቁሞበታል ከዚህ ባለፈም ቀደም ሲል የውጭ ባል ሀብቶች ወደ ሀገር ቤት መጥተው መዋለ ነዋይ ለማፍሰስ እንደ እክል የሚያነሷቸውን ህጎች ለማሻሻል እንደሚሰራም የኢትዮጵያ ኢንቨስትመንት ኮሚሽን በዚሁ ጉባኤ ላይ ገልጿል ሁለቱ ሀገራት በንግድና ኢንቨስትመንት ዙሪያ ባላቸው አቅም ልክ እየሰሩ እንዳልሆነ በተጠቆመበት መድረክ ላይ የተገኘችው ሪፖርተራችን መቅደስ እንዳለነች ያሰናዳችሁን ዝርዝር ሳሚ በላይ እንደሚከተሉ ያቀርበዋል ከትናንትና ጀምሮ ዛሬም ቀጥሎ ተካሂዶ በተጠናቀቀው የኢትዮጵያና ሩሲያ ዓለም አቀፍ የሁለትዮሽ ዲፕሎማቲክ ጉባኤ ላይ አገራቱ በንግድና ኢንቨስትመንት ዙሪያ ባላቸው አቅም ልክ እየሰሩ እንዳልሆነ ሲነገር ሰምተናል የዲፕሎማቲክ ግንኙነት ከጀመሩ 125 ዓመታትን ያስቆጠሩት ሩሲያና ኢትዮጵያ ባላቸው አቅም ልክ እየሰሩ አይደለም የተባለው እምቃብታቸው ታሳቢ በማድረግ መሆኑንም ያደመጥን ሲሆን እንዲህ ያለው ጉባኤ መሰናዳቱ ደግሞ ትብብሩን ለማሳደግ በብርቱ እንደሚያግዝ ነው የተነገረው በጣም ምቹ ነው ምክንያቱም ተመሳሳይ የሆነ የአገባቤት ሂደቶችን ሁለቱም ይከተላሉ ስለዚህ አንድ በአንድ ሞዳሊቲ ስር በብሪክስ ስር ያሉት ስለዚህ ብሪክስ ይዞ የሚመጣቸው በተለይ ከገንዘብ ኤክስቼንጅ ጋር በተያያዘ በጣም ብዙ ኦፖርቹኒቲዎቹ ይዞ ይመጣል ስለዚህ ያ ደግሞ ንግድና ኢንቨስትመንትን ያቀልልናል ማለት ነው ስለዚህ ያን ኦፖርቹኒቲ የብሪክስን ኦፖርቹኒቲ ከዚህ ከንግድና ኢንቨስትመንት ትስስር መፍጠር ጋር ስናገናኘው የተሻለ የንግድና ትስስር ይፈጠራል ማለት ነው ያው ኢትዮጵያ ከራሻ የምታስገባቸው ወደ 174 ሚሊዮን ሚሊዮን ዩስዲ እናስገባለን እኛ ደግሞ የምናስወጣው ወደ 26 ሚሊዮን አካባቢ ነው እናት ያለው የንግድና ኢንቨስትመንት ትስስር ኢትዮጵያና በኢትዮጵያ በራሻ መካከል በጣም አናሳ ነው ስለዚህ እንደዚህ አይነት ፎረሞች ይህንን ለማጠናከር ና የበለጠ ለማጎልበት ይጠቅማል ከዚህ ባለፈ ኢትዮጵያ በማዕድናት በተለይም በወርቅ በድንጋይ ከሰል እንዲሁም በሌሎችን ማዕድናት ላይ በርካታ ፕሮጀክቶችን ማቀዷ የተነገረ ሲሆን በእነዚህ ዘርፎች የተለያዩ ጥናቶች እንዲካሄዱ የተጠኑትም ወደ ስራ እንዲገቡ ከቀጣይ ወር ጀምሮ የሩሲያ ባለሀብቶችና ባለሙያዎች በተለያዩ ክልሎች እንቅስቃሴ ይጀምራሉ ተብሏል በፔትሮሊየም ይሁን በታንታለም ይሁን በወርቅ ይሁን በድንጋይ ከሰል ይሁን በየትኛውም ኢትዮጵያ ሊጠቅማት የሚችለው ያላት ደግሞ በጣም ብዙ ሀብት አላት በዚያው መጠን ያልተጠና ብዙ ቦታ አለ ስለዚህ ያልተጠኑትን በማጥናት የተጠኑት ወደ ስራ በማስገባት ወደ ስራ የገቡትን ደግሞ ፕራክቲካሊ ወደ ወደ ገንዘብ ቀይሮ የኢትዮጵያውያንን ህይወት ኑሮ ሊቀየር የሚችለውን ነገር እሱ ወደ ስራ ለማስገባት ነው ከቀጣይ ወር ጀምሮ ወደ ስራ የምንገባበት ይሆናል ከኢትዮጵያ ጂኦሎጂካል ኢንስቲቲዩት ጋር የምንፈራረመው ኤምኦዩ አለ በኢሞዩ መሰረት ወደ ስራ ቶሎ የምንገባበት ይሆናል ማለት ነው በሌላ በኩል ከዚህ ቀደም የውጭ ባለ ሀብቶች ወደ ሀገር ቤት መጥተው መዋለነዋይ ለማፍሰስ እንደ እክል የሚያነሷቸውን ህጎች ለማሻሻል እንደሚሰራም ነው የኢትዮጵያ ኢንቨስትመንት ኮሚሽን በዚህ ጉባኤ ላይ ገለጸው መንግስት የተለያዩ ፖሊሲዎችን በመቅረጽ ቢዝነስ እና የኢንቨስትመንት ከባቢ ሁኔታዎችን የማሻሻል የማሻሻል ከዚህ ቀደም እንደ ኮንስትሬንት ወይም ደግሞ ባሬር ይታዩ የነበሩ ለአንድ ኢንቨስተር ኢትዮጵያ ውስጥ ወጥቶ ኢንቨስት ለማድረግ አስቸጋሪ ሁኔታዎች የነበሩ ጉዳዮች ላይ በደንብ በመስራት ፖሊሲዎችን በመቅረጽ እንዲሁም ደግሞ የኢንቨስትመንት ከባቢ ሁኔታ በማሻሻል የራሻ ኩባንያዎች መጥተው ኢንቨስት እንዲያደርጉ ይደግፋል ማለት ነው ይህ በእንዲህ እንዳለ ትናንትናና ዛሬ ለሁለት ቀናት በንግድና ኢንቨስትመንት ዙሪያ በመከረው ጉባኤ ላይ የኢትዮጵያ ብሔራዊ ባንክ እና የሩሲያ ፌዴሬሽን ማዕከላዊ ባንክ ኢትዮጵያና ሩሲያ በራሳቸው ገንዘብ ለመገበያየት የሚያስችላቸውን ንግግር እያደረጉ ስለመሆናቸው ተነስቶ ነበር የብሔራዊ ባንክ እና የሩሲያ ፌዴሬሽን ማዕከላዊ ባንክ አሁን ላይ በራሳቸው ገንዘብ ለመገበያየት የሚያስችላቸውን ንግግር ጀምረዋል በዚህ ጉዳይ የሀገሪቱ ባንኮች በምክክሩ መግባባት ላይ ሲደርሱ የመገበያያ ገንዘቡን የተመለከቱ መረጃዎችንና ውሳኔዎችን በይፋ የሚገልጹ ይሆናል በመድረኩ ላይ ከንግዱ ማህበረሰብ እንዲሁም ከማደንና ኢንቨስትመንት ኮሚሽን የተወከሉ ባለድርሻ አቃላት ብሎም የኢትዮጵያና የሩሲያ ሀብቶች ተገኝተው ነበር ወደ መጨረሻው የዕለቱ ትኩረታችን ስናልፍ የአፍሪካ ልማት ባንክ በኢትዮጵያ ሲሰሩ የቆዩ የሌሎች ሀገራት ዜጎችን ከሀገሪቱ ለማስወጣት ወስኛለሁ ብለዋል ባንኩ ባለፈው ጥቅምት ወር በአዲስ አበባ ሲሰሩ የቆዩ ሁለት ባልደረቦቹ በመንግስት የጸጥታ ኃይሎች ተይዘው መታሰርና መደብደባቸውን ጠቅሶ ነው የደረሰበትን ውሳኔ ዛሬ ባወጣው መግለጫ ላይ የጠቆመው የኢትዮጵያ መንግስት ጉዳዩን ሊመረምር ማብራሪያም ሊሰጥ ቃል ገባም እስካሁን ያሳወቀ ነገር የለም ያለው ባንኩ በዚህ ምክንያት ከደረስኩበት ውሳኔ ባለፈ በሀገሪቱ ያለኝ ቆይታ ሆነ የምሰራቸው ስራዎች ላይ አሉታዊ ተጽዕኖ ሊኖረው ይችላል ብሏል ሪፖርተራችን የሪ ንጉሴ በዝርዝር ተመልክቶታል እንደሚከተለው ይቀርባል የአፍሪካ ልማት ባንክ ባለፈው ጥቅም ወር የኢትዮጵያ መንግስት የጸጥታ ኃይሎች በሰራተኞች ላይ ፈጽመዋል ያለውን ህግን ያልተከተለ እስርና ድብደባን ተከትሎ ከመንግስት ምርመራና ማብራሪያ ብጠብቅም ይህ እስካሁን ባለመሆኑ የውጭ ሀገራት ሰራተኞችን ከሀገሪቱ ለማስወጣት ወስኛለሁ ብሏል ከዚህ ውሳኔ ላይ ለመድረስ ምክንያት የሆነው የዲፕሎማቲክና ባንኩ ከኢትዮጵያ ጋር የገባውን ስምምነት ህግና መርሆችን በጣሰ መልኩ በሰራተኞቹ ላይ የደረሰው ችግር መሆኑንና ስለ ችግሩም መንግስት ምላሽ ለመስጠት ዳተኛ መሆኑ ነው ሲል አክሏል ይህንን በሚመለከት ባንኩ ዛሬ ባወጣው መግለጫ ከአንድ ወር በፊት በአዲስ አበባ ያሉ ሁለት የባንኩ ሰራተኞች በኢትዮጵያ የጸጥታ ኃይሎች ድብደባ እስርና እንግልት እንደደረሰባቸው ና በወቅቱ የባንኩ ፕሬዚዳንት ዶክተር አኪንዊሚ አዲሲና ከፍተኛ የመንግስት ኃላፊዎችን በማነጋገራቸው ሰራተኞች እንደተፈቶ አስታውሷል የኢትዮጵያ መንግስት ጉዳዩ ተመርምሮ እርምጃ እንደሚወሰድ ቃል ተገብቶልኝ ነበር ያለው የአፍሪካ ልማት ባንክ ይሁንና በቃሉ መሰረት በአጥፊዎች ላይ እርምጃ እንዳልተወሰደ እና ጉዳዩን ስለመመርመ መረጃ እንዳልተሰጠው ነው የገለጸው በዚህም ምክንያት የባንኩ ፕሬዚዳንት አዲሲና መንግስት ምላሽ ካለመስጠቱም ሌላ የባንኩ ሰራተኞች ስራቸውን በሀገሪቱ ተዘዋውረው በአግባቡ ለማከናወን የሚያስችል ደህንነት እንዳልተረጋገጠላቸው አክለው ገልጸዋል ባንኩ በሰራተኞቹ ላይ የደረሰው ጉዳትና እንግልት ጉዳይ ተጣርቶ እልባት እስካልተሰጠው ድረስ በቀጣይ ጊዜያት በኢትዮጵያ የሚኖረው ቆይታም ሆነ በሀገሪቱ የሚሰራቸው ስራዎች ላይ አሉታዊ ተጽዕኖ ሊኖረው እንደሚችልም ፕሬዚዳንቱ እንደሚያስተካክለው ገልጸዋል አሁን ላይም የባንኩን የኢትዮጵያ ስራዎች ሲያከናውኑ የነበሩ አለም አቀፍ ሰራተኞች በሌሎች ሀገራት ሆነው እንደሚሰሩ ሲገለጽ አዲስ አበባ ያለው ቢሮውም በአንድ ተወካይ ኦፊሰር ስር እንደሚተዳድር እና ኢትዮጵያውያን የሆኑ የባንኩ ሰራተኞች ግን በስራ ገበታቸው ላይ እንደሚቀጥሉ ማረጋገጫ ሰጥቷል የኢትዮጵያን ማህበራዊና ኢኮኖሚያዊ መስኮችን መደገፌን እቀጥላለሁ ያለው የአፍሪካ ልማት ባንክ በአሁኑ ወቅት በኢትዮጵያ ሀያ ፕሮጀክቶችን እንደሚያስተዳድር ና የእነዚህ ፕሮጀክቶች አጠቃላይ በጀትም ከአንድ 1.2 ቢሊዮን ዶላር በላይ እንደሆነ በመግለጫው ጨምሮ አመልክቷል ኢትዮጵያ ግብጽና ሱዳን በአራት ዙር ሲያደርጉ የነበረው የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮች ድርድር አሁንም ያለ ስምምነት ተጠናቋል ስምምነት ላይ መድረስ ያልተቻለውም ግብጽ የቅኝ ግዛት ዘመን ውሎችን የሙጢን በማለት እዚሁ ላይ ድርድሩን ለማቆም በመወሰኗ ነው ተብሏል ይህንኑ በሚመለከት የኢትዮጵያ ዋና ተደራዳሪ አምባሳደር ስለሺ በቀለ ዛሬ የሰጡትን መግለጫ ወደ በኋላ በዝርዝር የምንመለከተው ይሆናል የሚኒስትሮች ምክር ቤት መንግስት ለሚያከናውናቸው የልማት ስራዎች ሲባል የመሬት ይዞታ የሚለቀቅበትን ካሳ የሚከፈልበትንና ና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የቀረበው የማሻሻያ ረቂቅ አዋጅ እንዲያጸድቅ ውሳኔ አሳልፏል ምክር ቤቱ 26ኛ መደበኛ ስብሰባውን ዛሬ ሲያካሄድ ይህን ጨምሮ በሜዳይ ኒሻንና ሽልማት እንዲሁም የህዝብ በዓላትን የረፍት ቀናትንና የበዓላትን አከባበር ለመወሰን በቀረቡ ረቂቅ አዋጆች ና በአምራች ኢንዱስትሪ ረቂቅ ፖሊሲ ላይ ተወያይቶ እንዲጸድቁ ውሳኔ ማሳለፉ ተነግሯል ኢትዮጵያ ና ሩሲያ በንግድና ኢንቨስትመንት ዙሪያ ባላቸው አቅም ልክ እየሰሩ እንዳልሆነ ዛሬ የኢትዮ ሩሲያ አለም አቀፍ የሁለትዮች ዲፕሎማቲክ ጉባኤ በአዲስ አበባ በተካሄደበት ወቅት ተነግሯል በዚሁ ጉባኤ ላይ የኢትዮጵያ ብሔራዊ ባንክ ና የሩሲያ ፌዴሬሽን ማዕከላዊ ባንክ ሀገራቱ በራሳቸው ገንዘብ እንዲገበያዩ የሚያስችል ንግግር ላይ ስለመሆናቸው ተጠቁሟል ተመልካቾቻችን ይህንንም ጉባኤ ወደ በኋላ ላይ በዝርዝር ምንመለስበት ይሆናል በዝናብ እጦት ምክንያት ድርቅ ተከስቶበት ና በርካታ እንስሳት በዚሁ ሳቢያ በሞቱበት ቦረና ዞን እየተሰራ ባለው ስራ ዞኑ ወደ ቀደመው የኑር ሁኔታ እየተመለሰ ነው ተብሏል የኦሮሚያ ግብርና ቢሮ ለአዲስ ነገር እንደገለጸው ዞኑ ለሁለት ተከታታይ ወቅት ባገኘው ዝናብ እንዲሁም በክልሉ የሰብል ምርት ማምረት የዝናብ ማቆርና መጋዘኖችን የማዘጋጀት ስራዎች ተሰርተው ለእንስሳቱ መኖ በመጠራቀሙ ነው የነበረው ችግር እየተፈታ መጥቷል የተባለው የህዳር ወር ሀገር አቀፍ የዋጋ ግሽበት 28 ነጥ 3 በመቶ ሆኖ መመዝገቡን የኢትዮጵያ ማዕከላዊ ስታቲስቲክስ አገልግሎት አስታውቋል በወሩ ከተመዘገበው የዋጋ ግሽበት ምግብ ነክ እቃዎች 30 በመቶ ድርሻ የያዙ ሲሆን ምግብ ነክ ያልሆኑ እቃዎች ደግሞ 26 በመቶ ድርሻ ይዘው መመዝገባቸውን አገልግሎቱ ጨምሮ ገልጿል እንደ መስሪያ ቤቱ ከሆነ በአጠቃላይ የዋጋ ግሽበቱ በጥቅምት ወር ከነበረበት 292 በመቶ ወደ 28 ነጥ 3 በመቶ ቀንሷል ካለፈው አመት ሐምሌ ወር ጀምሮ እስከ ያዝነው ታሳስ ወር ድረስ ባሉት ጊዜያት 73 ሚሊዮን ዜጎች የሰብአዊ ድጋፍ እንዲያገኙ ከ15 ቢሊየን ብር በላይ ወጪ መደረጉን የኢትዮጵያ አደጋ ስጋት አመራር ኮሚሽን አስታውቋል ለሶስት ዙር በተደረገው ድጋፍ የኢትዮጵያ መንግስት ትልቁን ድርሻ በመሸፈን 11 ቢሊየን ብር አውጥቷል የተባለ ሲሆን አጋር አካላት ደግሞ 42 ቢሊየን ብር የሚገመት ሰብአዊ ድጋፉ ማቅረባቸው ተመላክቷል ድጋፍ ከሚጠብቁ 1 ሚሊዮን ዜጎች ውስጥ 65 ሚሊዮን የሚሆኑት የቅድሚያ ቅድሚያ እርዳታ ማግኘት አለባቸው ያለው ኮሚሽኑ በአራተኛው ዙር ለ65 ሚሊየን ዜጎች የ86 ቢሊየን ብር የምግብና ቁሳቁስ ድጋፍ ተደራሽ እየተደረገ መሆኑን አሳውቋል